አጠቃላይ የሰራሁት ብር እንግዲህ እንደምታዩት ይሄ ብር ነው፣ 3075 ብር ነው። ቦነስ የተሰጠኛለ ይሄ ብር ተከፍሎኛል። ይሄ ብርም ያው አሁን ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በሙሉ ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሸጋ፣ ሁሉ ደና፣ እኔ ጋር ሁሉ ሰላም፣ ሁሉ ፈታ ነው። እንዴት ናችሁ? እንግዲህ ዛሬ ባለፈው ቃል በገባሁላችሁ መሰረት ቪዲዮ ይዤላችሁ መጥቻለሁ፣ ወይም ደግሞ ፓርት ቱ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ባለፈው እንደሚታወቁ ፊያስ 777 የተባለው ድርጅት እንግዲህ ይከፍላል ወይ አይከፍልም? እውነቱም ደግሞ በየሶሻል ሚዲያ ላይ ፊያስ 777 ብራችን በልቷል፣ ብራችን ተጨበረበርን፣ በልቶብን ዝም አለብን እና የሚሉ ብዙዎች አሉ እና ብዙዎች ቅሬታቸውን እያሰሙ ይገኛሉ። እኔም ደግሞ በዚሁ መሰረት እንግዲህ ባለፉ ይሄ ነገር ትክክል ነው ትክክል አይደለም ወይ እውነቷን ለማወቅ በዛኛ ቪዲዮ እንደሰራሁት ወይ ደግሞ እንደ ቪአይፒ እንደገዛሁት እነግራችኋለሁ። በዛው መሰረት ደግሞ እስቲ ምን ላይ እንደደረስኩኝ በየቀኑ እነግራችኋለሁ ብዬ ቪዲዮ ሰራላችኋለሁ ብዬ ቃል ገብቼላችሁ ነበረ። ይሄው ባልኩት ቃል መሰረቴ በዚህ ቪዲዮ ተከስቻለሁ ማለት ነው። እንግዲህ እናንተ ማድረግ ያለባችሁ ነገር ቢኖር አንደኛ ቪዲዮን ላይክ አድርጉ፣ ሰብስክራይብ አድርጉ። ሰብስክራይብ ቤተሰብ ያልሆናችሁ ሰብስክራይብ ማድረግ ቤተሰብ ሁኑ። እናንተ ምንም የሚጎዳችሁ ነገር የለም። እንዲሁ ደግሞ ሼር አድርጉልኝ፣ ይህ ቪዲዮ ብዙዎች ጋር እንዲደርሱልኝ አድርጉ እባካችሁ። እወዳችኋለሁ። ምክንያቱም ብዙዎች በጣም ብር እየተበላ ነው እንዴት ነው ምናምን ይላሉ እና ስለዚህ ለእነሱ መልስ የሆነላችሁ ዘንድ እንግዲህ ይህ ቪዲዮ ሼር ማድረግ ይኖርባቸዋል ማለት ነው። አሁንም ደግሜ ላለሁ ሼር አድርጉልኝ። እንዲሁ ደግሞ ይህ ነገር ያልሞከራችሁ እንግዲህ ዛሬ ይህን ቪዲዮ ካያችሁት በኋላ መግባትም አለመግባትም መፍታችሁ ነው። ግን እኔ የሚመክራችሁ ነገር ቢኖር ብዙዎች በመቶ ሺህ በስልሳ በሰላሳ ሺህ ገብቶበታል እና ይህ ነገር እናንተ ደግሞ ለማያት ወይ ትንሽ ልክ ወጪ እንዳደረጋችሁት ነገር ወይ እንደማይመለስ ብር አድርጋችሁ ቁጠሩና ኢንቨስት አድርጉና እስቲ ሞክሩና እንትን አድርጉ፣ ሞክሩ። ብትሞክሩ አሪፍ ነው። ይህ ነው የሚመክራችሁ። በየአቅማችሁ መግባት ትችላላችሁ። ለምሳሌ 1000 ብር ዝም ብላችሁ ገብታችሁ ብትሞክሩ ታያታላችሁ። እንዲሁ ደግሞ 3000 ብር ብትገቡ ምንም አይጎዳችሁ ለማያት ማለት ነው። ከዛ በኋላ እናንተ ራሳችሁ መግባት ትችላላችሁ። እንግዲህ ወስናችሁ ነው፣ ካያችሁት በኋላ መወስን ትችላላችሁ። እኔ ትክክለኛ መረጃ ነው የሚሰጣችሁ ሁል ጊዜ። እንግዲህ እስቲ አሁን ከፈለልኝ ወይ አልከፈለልኝ፣ የከፈለልኝ ብር ስንት ነው የሚለውን እንግዲህ በስንት ብር ነው ብሩ፣ በስንት ቀን ነው ብሩን ደግሞ ይላክልኝ እና በስንት ብር ነው ደግሞ እኔ የገባሁት የሚለውን እንግዲህ እስቲ አሁን በዝርዝር ላሳያችሁ ማለት ነው። እሺ፣ ወደ ቀጥታ ወደ ጉዳይ እንገባለ። እንግዲህ እስቲ አፑን ከፈትኩት፣ ይኸው አፑ ይሄ ነው። አፑን ከከፈትኩ በኋላ እስቲ ብር ኢንቨስት አደረኩበትን ብር ጋር እንሄድና የሰጠኝን ብር ጋር ልውሰዳችሁ ማለት ነው። እሱም ደግሞ እዚች ጋር ቢል ሪከርድ የምትለውን ክሊክ ላድርገው። እዛ በኋላ እንደዚህ ያመጣልኛል። ክብሯን የቻናል ቤተሰቦች በሙሉ እንግዲህ ይሄን ይመስላል። ይኸው በየቀኑ የሰራሁት እነኚህ ናቸው። ይኸው በዚህ ቀን የሰራሁት አለ፣ በዚህ ቀን የሰራሁት፣ በዚህ ቀን የሰራሁት። ይኸው 18 ብር በየቀኑ ይኸው እንደሰራሁት ያሳያል። እና እንዲህ ደግሞ ወደ ላይ እያደረግኩኝ ላውድ እያደረግኩኝ ሲሄድ ስክሎር እያደረግኩ ሲሄድ እንግዲህ ይኸው በዚህ ቀን ደግሞ ይህንን ብር በዚህ ቀን ይህንን ብር በዚህ ቀን ይህን ብር በዚህ ቀን ይህን ብር በዚህ ቀን ይህን ብር
በዚህ ቀን ይህን ብር ከፍሎ ሰርቻለሁ ማለት ነው። ቶታል የዚህ ብር አጠቃላይ ስንት ሰራሁኝ? 11 ቀን ሰርቻለሁ። ይህ 11 ቀን ደግሞ ይኸው የሰራሁት ብር ይኸው እዚህ ጋ ነው። ከዛ በኋላ እስቲ ይህን ብር ደግሞ እኔ ስንት እንዳስገባሁትና ስንት ወደ አካውንት ላይ እንደገባልኝ ላሳያችሁ። እዚህ ጋ ክሊክ ሲያደርግ ይኸው እንደምታዩት የመጀመሪያ እኔ በ10 ሺህ ብር ነው ቪአይፒ ፎር የገዛሁት ወይም ቪአይፒ ፎር ላይ ነው ኢንቨስት ያደረግኩኝ። ከዛ በኋላ ይሄው እንደምታዩት ባላንስ ዊዝድሮዋል የሆነልኝ በዚህ ቀን ይሄን ያህል ብር ገብቶልኛል ማለት ነው። በዚህ ብር ይሄን ያህል ብር ገብቶልኛል። እንዲሁ ደግሞ አሁን ደግሞ ዛሬ ማለት ነው ዛሬ በ11 በፈረንጆች በ11 ይህንን ብር አዝዣለሁ። ይህ ብር ደግሞ እስቲ ገብቷል ወይ አልገባም? ይህ ወጪ ያደረግኩት ብር ነው፣ ኢንቨስት ያደረግኩት ብር ነው። እነኚህ ግን ይሄና ይሄ ብር እንደምታዩት የገባልኝ ብር ነው። ይህንን ደግሞ እስቲ ገብቷል ወይ አልገባም የሚለውን ቦታ ልውሰዳችሁ። እሺ እዚህ ጋ ክሊክ አረጋለሁ። ዊዝድሮዋል ቦታ እጄ ክሊክ አረጋለሁ ማለት ነው። ክብራን የቻይና ለቤተሰቦች እንደምታዩት እንግዲህ ያው ይህንን ቢል አካውንት ቢል አማውንት ማለት ውዝድሮ ያደረግኩት ቦታ ክብራን የቻይና ለቤተሰቦች እንደምታዩት እዚህ ጋ እንግዲህ ባላንስን የሚያይበት ቦታ ነው፣ ወይ ደግሞ ብርንም የሚያሳልፍበት ቦታ ነው፣ ውዝድሮ የሚያደርግበት ቦታ ነው። እዚህ ጋ እንደምታዩት ባላንስ ዜሮ ይላል። እሺ ስለዚህ እስቲ አሁን ቀጥታ ብር የገባልኝ ብር ማለት ነው ስገባልኝ ሰክሰስ ይላል፣ ሳይገባ ሲቀር ደግሞ ወይ ፔንዲንግ ይላል። ስለዚህ እዛ ቦታ ልውሰዳችሁ። እሱ ደግሞ የሚገኘው እዚች ጋ በቀስታ አሳያችኋለሁ። እዚች ጋ ትገኛለች። እሷን ክሊክ አረጋለሁ ማለት ነው። እሱን ክሊክ እንዳደረግኩኝ እንግዲህ ያው ያመጣልኝ ያለፈልኝ ብርና መስመር ላይ ያለ ወይ ደግሞ ገና ሊገባልኝ መስመር ላይ ፕሮሰስ ላይ ያለው ገንዘብ እናገኛለን ማለት ነው። እንግዲህ እሱንም አሳያችኋለሁ። ይሄው ባለፉ ያዘዝኩት ብር በሁለት ቀን ማለት ነው ሁለት ቀን 6012 ብር ሰርቼ እንዲሁ ደግሞ ቦነስ 50 ብር ተሰጥቶኝ በዜሮ ቪአይፒ ደግሞ 15 ብር ሰርቼ አንድ ላይ ድምሩ 677 ብር ይሄው 677 ብር ተሰጠኝ። 677 ብር ተሰጠኝና ይህንን 677 ብሩን 677ቱን ብር በዚህ ቀን ቀኑም ያው እዚች ጋር አለችና በዚህ ቀን አዘዝኩኝ ወይ ውስጥ ድሮ አደረግኩኝ። ከዛ ይሄ ብር 6 ቀን አየር ላይ ቆይቶ ወይ 6 ቀን ቆይቶ በኮኔክሽን ምክንያት ነው ተብሎ እንግዲህ እዛን ቀን በ48 ሰዓት ወይ ደግሞ በ72 ሰዓት ውስጥ ይገባል ተብሎ ነበረ። አጋጣሚ ሆኖ እንግዲህ አልተሳካም። በስድስተኛው ቀን በጁን 10 ማለት ነው አካውንቴ ላይ ይሄ ብር ገባ ማለት ነው። ይህን ብር መግባቱም በምን እናውቃለ ብላችሁ ልትጠይቁ ትችላላችሁ። ይህ ብር ትክክለኛ መግባቱ በምን አውቀን እንመን የምትሉ ልትኖሩ ትችላላችሁ። ይሄው እዚህ ጋር ብሩ እዚህ ጋር ስታዩ ሳክሰስ ይላል። እዚች ጋር ያልገባ ብር ደግሞ ይሄው እንደምታዩት እዚህ ጋር ፔንዲንግ ይላል፣ ፔንዲንግ ይላል። ይሄን ብር ያዘዝኩኝ እንግዲህ ከከፈትኩኝ 11 ቀን ሆኗል። ከ11 ቀን ውስጥ የሁለት ቀን ይሄው እዚህ ጋር ገብቶልኛል። የዘጠኝ ቀን ደግሞ ይኸው ይሄንን ሰርቻለሁ። ይህ ማለት 2876 ብር አካባቢ ሰርቻለሁ። ይህን ብር ካዘዝኩ በኋላ ደግሞ ይኸው እዚች ጋር እንደምታዩት ፔንዲንግ እያለ ነው፣ ፔንዲንግ ይላል። እሱም ያ ማለት ፕሮሰስ ላይ ነው ማለት ነው። እንግዲህ እሱም ደግሞ ቀጣይ ቪዲዮ ሰራላችኋለሁ። ይሄ ፓርት ቱ ቪዲዮ ነው። እንዲሁ በየጊዜው እነግራችኋለሁ ማለት ነው። በየጊዜው ነው የምነግራችሁ። ቪዲዮን እስከ መጨረሻ እናንተ
ለመከታተል እንድመቻችሁ በተሰማውን ብቻ ነው ከእናንተ የሚጠበቀው። ከዛ በኋላ እናንተ አይታችሁ ራሳችሁን አሳምናችሁ ማግባት ትችላላችሁ ማለት ነው። ይሄን ይመስላል። ይሄው ይሄ ብር አካውንቴ ላይ ገብቷል። ይሄ ብር ደግሞ ፕሮሰስ ላይ ነው። ይሄን ይመስላል። እንግዲህ በዚሁ መሰረት ደግሞ እናንተም ቪዲዮን አይታችሁ ማግባት ትችላላችሁ። በዚሁ አጋጣሚ ደግሞ የሚሰጣችሁ መልእክት አዲስ ህግ አውጥቷል። በዛኛ ሳምንት ልክ ከ10 ቀን በፊት 500 ጀምሮ ማውጣት ይቻል ነበር። መጀመሪያ ከመቶ ብር ጀምሮ ውስድሮ ማድረግ ይቻል ነበር፣ ግን አሁን ደግሞ ህግ ተቀይሯል። ምክንያቱም ፕሮሰስ እየበዛ ነው ይላሉ፣ ወይም ደግሞ በጣም ከሰው ብዛት የተነሳ እየተጨናነቁ ስለሆነ ውዝድሮ የሚደረገው ብር ከፍ ተደርጓል ማለት ነው። በዚሁ መሰረት ቪአይፒ ዋን ከ500 ያው እንደሚታዩት ከ500 በታች መውጣት አትችሉም። ቪአይፒ ቱ የሆናችሁ ከ1000 በታች መውጣት አትችሉም። ቪአይፒ ስሪ የሆናችሁ ደግሞ ከ1800 በታች መውጣት አትችሉም። ቪአይፒ ፎር ደግሞ ከ2800 በታች መውጣት አትችሉም። እንዲሁ ቪአይፒ ፋይቭ ደግሞ ከ5800 በታች መውጣት አትችሉም። እንዲሁ ደግሞ እንትኖቹ ማለት ነው ወይ ቪአይፒ ሰቨን እና ኤይት ዴይሊ መውጣት ትችላላችሁ ማለት ነው። እዚህ ጋር ዴይሊ ውስድሮ ማድረግ ትችላላችሁ። ህጋችሁ ተቀይሯል ማለት ነው። እና በዚሁ መሰረት እንግዲህ እየገባችሁም ይህንን እንድታስቡ ማሳሰቢያ ሰጥቻችኋለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ ፓርት ስሪ እሰራላችኋለሁ። ቪዲዮን እናንተ ላይክ ማድረግ ሼር ማድረግ እንዳትረሱ። ቀጣይም የደረስኩበትን ያንዳንዱን እዤላችሁ እመጣለሁ። እንዲሁ ደግሞ ሌላ መልእክት ደግሞ ምንድን ነው፣ እናንተ እንትን ማድረግ ትችላላችሁ። ለምሳሌ ሰው በእናንተ ስር በእናንተ ሊንክ ሰው ገብቶ ከተመዘገበላችሁ ቦነስ አለ። ለምሳሌ 1000 ላይ 10000 ላይ የሚሰጠው ቦነስ አለ። 2000 ላይ የሚሰጠው ቦነስ አለ። 6000 ላይ የሚሰጠው ቦነስ አለ። ያ ራሱ በጣም ትልቅ ብር ነው። ቦነሱ ራሱ በጣም አሪፍ ነው እና ምክንያቱም ለምሳሌ አንድ ሰው በእናንተ ስር ከተመዘገበ በኋላ ቦነሱ የምታገኙ ቦነስ እንደ ብሩ መጠን ነው። ለምሳሌ እናንተ አንድ ሰው ባመጣችሁ ያ ሰውን በቃ እንደዛ እያለ ስትራክቸሩ እየሰፋ በሄደ እናንተ ውጤታማ ትሆናላችሁ። ዋና ማንም እንትን ሳይነካ ዋና ሳይነካ ማለት ነው፣ ማንም የማይጎዳ በቅንነት ብቻ ነው። እናንተ አንድ ሰው ከስር ከተመዘገበ ለምሳሌ እኔ በእኔ ሊንክ ሄዳችሁ የምትመዘገቡ አሁን ለእኔ የሚያስባለ አንድ ሰውን ልክ እንደዛው እናንተ ብር ከተከፈልላችሁ ግባና በእኔ ሊንክ ተመዝገብ ካላችሁት እናንተም ታገኙታላችሁ፣ እኔም ደግሞ ሁለተኛ አገኛለሁ ማለት ነው። እንደዚህ አይነት እያለ ይቀጥላል። ውጤታማ ልትሆኑ ትችላላችሁ። ይህን ነገር ያልሞክራችሁ ፕሊስ እንድትሞክሩ ነው የሚመክራችሁ። ይህም ደግሞ በፍቃደኝነት ነው። ይህን ራሳችሁን አምናችሁን መግባት አለባችሁ። ራሳችሁን አሳምናችሁ ነው መግባት አለባችሁ እንጂ እንዲህ በቃ የሆነ በፍርሃት ነገር እንትን አትበሉ። ልታገኙም ልታጡም ትችላላችሁ። ስለዚህ ለአገኝም ቢያጣም ብላችሁ ራሳችሁን አሳምናችሁ አይምሯችሁን አሳምናችሁ መግባት ነው። ይህን ደግሞ እናንተም በማይጎዳ እኩኖማችሁ ኪሳችሁን በማይጎዳ አቅም መግባት አለባችሁ። የሚመክራችሁ ይሄ ነው። ቀጣይ እንግዲህ ይህንን ቪዲዮ እሰራላችኋለሁ። ምን ላይ እንደደረስኩኝ እስከ መጨረሻ ድረስ እሰራላችኋለሁ። ተከታተሉኝ። ስለተከታተላችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።